በሰው ሰራሽ አስተውሎት የጤናውን ዘርፍ የማዘመንና የግብርና ምርታማነትን ለማሳደግ የሚያስችሉ ተግባራት እየተከናወኑ መሆኑን የኢትዮጵያ አርቲፊሻል ኢንቴሊጀንስ ኢንስቲትዩት ገለጸ በዚህ ዘመን በአለም ላይ የሰው ሰራሽ አስተውሎት ሁለንትናዊ አገልግሎት በከፍተኛ ፍጥነት እያደገና በእጅጉ እየዘመነ መጥቷል የሰውን ልጅ እውቀት ክህሎት ቋንቋና እሳቤ በላቀ አረዳድና ግንዛቤ ዳታን መሰረት በማድረግ ለችግሮችም ፈጣን መፍትሄ መስጠት የሚያስችል ነው የሰው ልጅ ክህሎትና እውቀት ለማሸን በማስተማር ስራን በፍጥነትና በጥራት በማከናወን ምርታማነትን የሚያሳድግ መሆኑም ይታወቃል በኢትዮጵያም በጠቅላይ ሚኒስትር ዶክተር አብይ አህመድ ሀሳብ አመንጭነት የአርቲፊሻል ኢንቴሊጀንስ ኢንስቲትዩት በ2012 ዓ ም የተቋቋመ ሲሆን መስከረም 10 ቀን 2013 ዓ ም መርቀው ስራ ማስጀመራቸውም ይታወሳል የኢትዮጵያ አርቲፊ አርቲፊሻል ኢንቴሊጀንስ ኢንስቲትዩት ምክትል ዋና ዳሬክተር ዶክተር ታዬ ግርማ በመንግስት ዲጂታል ስትራቴጂ ተቀርጾ አካታችና ሁለንተናዊ እድገት ለማምጣት መሰረት የሚሆን ስራ እየተከናወነ መሆኑ ተገልጿል ለዘርፉ ትልቅ መሰረት የጣለ የአርቲፊሻል ኢንቴሊጀንስ ዳታ ሴንተር ተገንብቶ እየተሰራበት መሆኑንም ተናግረዋል በተቋሙ የተሰሩ የምርምር ውጤቶችን እስካሁን ከ700 በላይ ሰዎች መጎብኘታቸውን ጠቅሰው ለሀገር ውስጥና ለውጭ ሰዎች ግንዛቤ ለማስጨበጥ የሚያስችሉ የተለያዩ ኮንፍራንሶች መዘጋጀታቸውን ጠቁመዋል የሰው ሰራሽ አስተውሎትን በመጠቀም በጤናው ዘርፍ የሚስተዋለውን የስፔሻሊቲ ና ሰብስፔሻሊቲ ባለሙያዎች እጥረት ለመፍታት እየተሰራ መሆኑንም ዶክተር ታይ ገልጸዋል የዘርፉን ቴክኖሎጂ በመጠቀም የግብርና ምርታማነትን ለማሳደግ የሚያስችሉ ተግባራት እየተከናወኑ መሆኑንም ጠቅሰዋል በጤና ብትመለከት እጅግ በጣም አናሳ የሆኑ ሰብ ያላቸው ወይም ደግሞ ስፔሻላይዝድ የሆኑ ዶክተሮች ያሉብን ኤሪያ ላይ ከዶክተሮቹ ጋር ከስፔሻሊስቶቹ ጋር ሆነን አብረን እየሰራ እንገኛለን ይህን ስራ ስንሰራ ዋናነት ዶክተሮቹን መተካት አይደለም በምንም አይነት ሁኔታ አርቲፊሻል ኢንቴለጀንስ ቴክኖሎጂ ባለሙያ መተካት አይችልም ባለሙያውን ኤፊሽንሲ ማክሲማይዝ ያደርጋል የባለሙያውን ፕሮዳክቲቪቲ ማክሲማይዝ ያደርጋል በግብርና ፐርስፔክቲቭ ደግሞ ስትመለከት ፕሮዳክቲቪቲ አንደኛ የሰብሎችን በሽታ መለየት ና በጊዜው ህክምና እንዲሰጥ የማድረግ ስለዚህ ርሊ ዲቴክሽን ላይ እንሰራለን በፕሮዳክቲቪቲ ላይ የሚጨምሩትን ምርምሮችን እናካሄዳለን ፌዴራል ፖሊስ በዚሁ ተቋም የለማ ምርምር ውጤትን እየተጠቀመ ለሎ ኢንፎርስመንት ፕሌት እና ፌስ ሪኮግኒሽን ላይ እጅግ በጣም ብዙ ስራዎችን ሰርተን የኢትዮጵያ ፌዴራል ፖሊስ እየተጠቀመ ነው በሙከራ ጊዜ ውጤታማነታቸው የተረጋገጡ የተለያዩ የምርምር ስራዎች በቅርብ ጊዜ ስራ ላይ የሚውሉ መሆኑን አረጋግጠዋል ፍርድ ቤት እጅግ የቃል ክርክር አለ ይሄ የቃል ክርክር ጊዜ ትራንስክራይብ በሰው ነው ትራንስክራይብ ተደርጎ ለዳኞች ቀርቦ የሚፈጀው ጊዜ እጅግ በጣም ከፍተኛ ነው ከፍተኛ ፍርድ ቤት ለአንደኛ ደረጃ ፍርድ ቤት ለጠቅላይ ፍርድ ቤት ሰርተን ጨርሰናል አሁን በቅርቡ እሱ ወደ ስራ ይወጣል ለፌዴራል ፖሊስ የሲቲዘን ኢንጌጅመንት ላይ ኦረዲ ስራ እሱ ማልቆ አሁን ዲፕሎይመንት ላይ ነው ያለው እሱም ወደ ውጭ ወደ ህዝብ ይወጣል በጤናው ዘርፍ ደግሞ እጅግ በጣም ውጤታማ ና ብዙዎችን ችግር አልቤት ያደርጋል ይቀርፋል ብለን የምናስበው የጡት ካንሰር ልየታ ላይ የስኳር በሽታ ልየታ የቆዳ በሽታ በተለይ ህጻናት ላይ በጣም ከፍተኛ ጫና እያመጣ ያለውን ይህንን እነዚህም ፕሮዳክቶች ወደ ስራ ልናስገባ በዝግጅት ሂደት ላይ ነው የምንገኘው ማለት ነው በ አፍሪካ በአፍሪካ የአርቲፊሻል ኢንቴሊጀንስ ቴክኖሎጂ ግንባር ቀደም የሚያደርገውን የቴክኖሎጂ ውጤቶች እውን በማድረግ ላይ መሆኑንም ኢንስቲቲዩቱ አስታውቋል